ይላሉ። ያው እንግዲህ የሚሉትን ነገር ነው እኔ እንደ ጋዜጠኛ ሰብሰብ ባርጌ ይዤ መጣሁት። ራሳቸው በቂ ስልጠና አልወሰዱም፣ አሰልጣኞችን ብቁ ለማድረግ ይጣጣራሉ። የሚሰጡት አካሄድ ደግሞ የሚሄዱበት አካሄድ ተገቢ ያልሆነና ትክክለኛ ያልሆነ ነው። ኤ ላይሰንስ እጄ ላይ ያለ ውድድር ሲያወጡ ወይም ደግሞ ለአሰልጣኝነት ውድድር ሲወጣ፣ በተለይ ለብሔራዊ ቡድን ኤ ላይሰንስ እጄ ላይ ያለውን ትተው ሌላ ሰው ይመርጣሉ። ስለዚህ የሰጡኝ ስልጠና ልክ አይደለም ማለት ነው። አልገባኝም። ይሄ ሴሌክሽን ክራይቴሪያ እና ስልጠና ምን ያገናኛል? እሱ ላይ ነው አሁን። ስልጠና የወሰደው ሰው እያለ ስልጠናውን ጨርሳል ተብሎ ኤ ላይሰንስ ተሰጥቶታል። የብሔራዊ ቡድን ምርጫ ሲመጣ ግን የብሔራዊ ቡድን የማሰልጠን ምርጫ ሲመጣ የሚታዩ መመዘኛዎች አሉ አይደል? ኤ ላይሰንሴን እያቀረብኩኝ ኤ ላይሰንሴ ልክ እንዳልሆነ አይነት አስመስለው ሌላ ሰው ይመርጣሉ። ኤክስፔሪንስ በምንም የምበልጠውን አይነት ሰው የሚል ነገር ያመጣሉ። ዞሮ ወዴት ይመጣሉ? ስልጠናቸው የሰጡኝ ስልጠና ልክ አይደለም ማለት ነው፣ አላመኑበትም የሚል ነገር ያመጣሉ። እንደዚህ አይነት አባባል፣ እንደዚህ አይነት ሎጂክ የለም። ስልጠናን ትወስዳለ፣ ላይሰንስን ትወስዳለ፣ ያ ጉዳይ እዛ ላይ ያከትሟል። ለብሔራዊ ቡድን አሰልጣኝነት ትመጣለ፣ ቤንች ኦፍ ክራይቴሪያስ ልቤዛር። ስለዚህ እነዛን ሚት ማድረግ መቻል አለብህ። በላይሰንስ ብቻ አይደለም አንድ ሰው እንደ ክራይቴሪያ የሚመረጥ በጣም በርካታ የሆኑ ክራይቴሪያዎች እዛ ይቀመጣሉ። ልምድህ ይታያል፣ ያወጣኸው ውጤት ይታያል፣ የትምህርት ደረጃ ይታያል፣ ላይሰንስ ኦፍ ኮርስ አለ፣ ሌሎች የወሰድካቸው ኮርሶች ካሉ ሪፍሬሽ ያደረክባቸውን እንዲህ ነገሮች አሉ። በጣም በርካታ ክራይቴሪያዎች እዛ ይቀመጣሉ እና በዚህ መልኩ ነው የምትመረጠው። ስለዚህ እንደዚህ አይነት አባባሎች ትንሽ ለእኔም ቬግ ነው፣ ግልጽ አልሆነልኝም። ስለዚህ በዚህ መልኩ በጣም ቢታይ በጣም መልካም ይመስለኛል። እኔ ትንሽ ግልጽ ስላልሆነልኝ ነው እንግዲህ ሰዎች ኤ ላይሰንስ ይዤ ስለመጣሁ ብሔራዊ ቡድን አሰልጣኝ መሆን አለብኝ ብሎ እንደዚህ አይነት ቁርጥ ውሳኔ የሚወስኑ ካልሆነ በስተቀር ሌሎቹም እንደዛ ተመሳሳይ የሆነ ክራይቴሪያዎችን ኢኳሊ እኛ ለምርጫ የምናቀርበው እዛ በኋላ የሚያልፈው አልፋል። እኔ በዚህ በኩል የገጠመንም ነገር ያለ አይመስለኝም። ይሄ ለእኔ አዲስ እንትን ነው። ጥሩ። እሺ፣ ሌላ ነገር ላንሳ። ሌላው አገሪቷ ላይ ያሉትን ኢንስትራክተሮች አንተንም ጨምሮ የሚነሱ ነገሮች አሉ። ኢንስትራክተሮቻችን ላይ አሁንም አቅም ይጎላል። ይህ አቅም ጉዳይ በተደጋጋሚ እየተነሳ ስላለ ነው አሁን ጥያቄውን የምደጋግመው። ኢንስትራክተሮቻችን አቅም ቢኖራቸው ኖሮ ምርጥ አሰልጣኝ እናገኝ ነበር። ምርጥ አሰልጣኝ ቢኖር ኖሮ ጥሩ የሚባሉ ተጫዋቾች ይፈጠሩ ነበር። ጥሩ ተጫዋቾች ቢፈጠሩ ኖሮ ደግሞ ኢንተርናሽናል መድረኮች ላይ መሳተፍ የምንችልባቸው እድሎች ይኖሩ ነበር። ኢንተርናሽናል ላይ መሳተፍ እንኳ ቢያቅተን፣ ረጅም ጊዜ መጓዝ ቢያቅተን፣ ተሳትፎ እንኳ እየጎደለን የመጣው በመከራ ነው እየተሳተፍን ያለን ይላሉ። ዞሮ ዞሮ ኢንስትራክተሮቹ ናችሁ ስልጠና የምትሰጡት ለአሰልጣኞቹ። ስለዚህ አሰልጣኞቹ ጋር ነው ችግሩ፣ እናንተ ጋር ነው ችግሩ? ይኸውልህ ቅድሜ እንደተናገርኩት ነው። አሁን ነገሮች እየገፉ መጥተው እንግዲህ የሀገራችን የእግር ኳስ ድክመት የኢንስትራክተሮች ድክመት ነው ሊባል እየታሰበ ነው የሚሆነው። እንዴት ሊሆን ይችላል? የአሰልጣኞች የኢንስትራክተሮች አቅም እንዳለው ነው። ምክንያቱም ኢንስትራክተሮች መለኮታዊ የሆነ ኃይል የላቸው፣ ሰዎች ናቸው። እንደ ማንኛውም ሰው የተረዱትን፣ ያወቁትን፣ የተማሩትን፣ ያነበቡትን ነው ሪፈር አድርገው መጥተው የሚያስተምሩት። የዩኒቨርሲቲውን መምህር ሌክቸረር ብትወስዱ ተመሳሳይ የሆነ ነገር ነው የሚያደርገው። ስለዚህ ለእግር ኳሱ ውድቀት ኢንስትራክተሮቻችን ነው ችግር የምትል ከሆነ ነገሮችን ያለብህን የውስጥ ችግርህን ወደ ኢንስትራክተሮች እየገፋ ነው ማለት ነው። ያ ደግሞ ችግሮችን እንደ ክፍተቶችን እንደ ትኩስ ድንች የመቀባበል ካልሆነ በስተቀር ኃላፊነትን መውሰድ የግዴታ ሊሆን ይገባል። እንደ አሰልጣኝ አንድ ክለብ ተሰጥቷል። እንደ አሰልጣኝ የተሰጠህን የክለብ ስራ መወጣት መቻል፣ ውጤታማ መሆን መቻል አለብህ። ስለዚህ አንተ ውጤት በጠፋ ቁጥር ወደ ኢንስትራክተሮች ጣትን የምትቀስር ከሆነ አስቸጋሪ ነው የሚሆነው። ያን የሚሉት ደግሞ አሁን በጣም የተወሰኑ ሰዎች ናቸው ብዬ ነው የሚያስበው። ምክንያቱም ሎጂኩ አልታየኝም። ዛጋ ሁላችንም ጋር ችግር አለ፣ ክፍተት አለ። ኢትዮጵያ ውስጥ ብቻ አይደለም፣ ይህ ዓለም አቀፍ የሆነ ችግር ነው። አቅም ያላቸው ኢንስትራክተሮች አሉ፣ አቅም የሚጎላቸው ኢንስትራክተሮች አሉ። አቅም ያላቸው አሰልጣኞች አሉ፣ አቅም የሌላቸው አሰልጣኞች አሉ። አቅም ያላቸው ተጫዋቾች አሉ፣ አቅም የሌላቸው ተጫዋቾች አሉ። አቅም ያላቸው አድሚኒስትሬተርስ አሉ፣ አቅም የሌላቸው አድሚኒስትሬተሮች አሉ። ሁላችንም ጋር እኩል የሆነ አቅም የለም። ስለዚህ በዚህ መልኩ መታየት መቻል አለበት። እቺ እንደቅድም እንዳልኩ ትኩሷ ድንች ወደ ሌላው የመወርወርና
የማሳበብ ነገር ካልሆነ በስተቀር ስለዚህ ኢንስትራክተሮች እንዳልኩህ እኔ በእኔ ኃላፊነት የሚመሩ ኢንስትራክተሮች አቅም ያላቸውም አሉ አቅም የሚጎላቸውም አሉ። አቅም የሚጎላቸውን በተለይ በእኛ ጋር ካፍ ያሉት ኢንስትራክተሮች አንጥሮ የማውጣት ኃላፊነቱ የካፍ ነው የሚሆነው። እነዚህ ኢንስትራክተሮች አላቸው አቅም ማለት የካፍ ምክንያቱም we all belongs to the calf። እኛ ጋር ደግሞ በደረጃ ምናስቀመጣቸው EFF1 እና EFF2 ምንላቸው ኢንስትራክተሮች አሉ። እነሱ ለይተን የማውጣት ስራ እየሰራን ነው። ነገር ግን አሁን ባለው ሁኔታ ላይ ማጆሪቲው ግን አቅም አላቸው ይሄ ነው እኔ መመስከር ያለብኝ። ምክንያቱም ምንም የመጣ ነገር የለም ወደ ሚዲያ ከመጣ በስተቀር ኦፊሻሊ ወደኛ ይመጣል በተለይ ወደ እኔ ኦፊስ ይመጣ እንዳችም ነገር የለም። በዚህ ባቅም ዙሪያ ላይ ቀደም እንደነገርኩህ ነው ጥሩ አሰልጣኝ ለመሆን የግድ ጥሩ ኢንስትራክተር ልታገኝ አይጠበቅብም። ጥሩ አንባቢ፣ ጥሩ ቲዮሪቲሽን፣ ጥሩ ፕራክቲሽን መሆን መቻል አለብህ ይመስለኛል። ራስን ማዘጋጀት መቻል አለብህ ፊዚካሊ ሜንታሊ ከውቀትም አንጻር ራስን ማዘጋጀት መቻል አለብህ ይመስለኛል እንጂ በተገኘ ስልጣን የቱ ጋር ነው ታዲያ ክፍተቱ? አሁን እኮ ክፍተቱ ሁሉም ቦታ ነው ካልን ያገሪቷ እግር ኳስ ወደ ኋላ እየሄደ ነው ማለት ነው። አልሄደም ሀገራችን እግር ኳስ እንደነገርኩህ ነው። እኔ እቺ ሀገራችን እግር ኳስ ወደ ኋላ ሄደች የምትለው ነገር ወደፊት ሄደን የነበርንባቸው ወቅቶችን እየተዛይሉኝ ጥሩ ሂደት ላይ ነው ያለነው። ምክንያቱም ፓራሜትሮቹ ብዙ ናቸው። ሀገራችን እግር ኳስ ሂደት መለኪያዎቹ ብዙ ናቸው። ምናልባት ብዙ ጊዜ ሄደን ከናሽናል ቲም ውጤት ጋር ነው ያው ዞሮ ዞሮ የሁሉም ተረቅም እዛ ላይ ነው ማለት ነው። ባለፈው ጊዜም ተናግሬያለሁ ይሄ ሁሉ አይነት አደረጃጀት ይያለን ለምን እግር ኳሳችን ወረደ ለምን እግር ኳስ እንትን ማን ነው ወረደ የሚለው ቃል ብዙ ጊዜ ሰው ይስለሚሉት እኔም እንደዛ ነው ያልኳል። ለምን እግር ኳሳችን ኮምፒተንት መሆን አልቻለም የሚለው ነገር ነው ሁላችንም ያሳስበን የሚገባው። ያ ደግሞ የኔ ብቻ ችግር አይደለም የሁላችንም ችግር ነው ሊሆን የሚገባው። ከምን ጋር ይያዝ መስለ ሄዶ ደግሞ በነገራችን ላይ ፉትቦል ዴቨሎፕመንት እና ፉትቦል ግሮዝ የሚባል ነገር አለ። እኛ ያወራን ያለን ስለ ፉትቦል ግሮዝ ነው ያላለን ወታባ ዴቨሎፕመንት እነዚህ ነገሮች ኮድ እንደገና ፕራክቲካሊ ዲፋይን ማድረግ ያለብን ይመስለኛል። በግሮዝና በዴቨሎፕመንት መካከለ ያለው ነገር ቁልጭ ብሎ መቀመጥ መቻል ያለበት ይመስለኛል። ግሮዝ ፓርቲኩላርሊ አንድም ጉዳይ ላይ ሲንግል አውት አድርገህ በመተናገራቸው ጉዳዮች ላይ ነው። ስለ ግሮዝም ለምሳሌ ስለ እግር ኳሱ እድገት ስለ እግር ኳሱ የብሔራዊ ቡድን እድገት ለስተዋራ ነው። ስለ እግር ኳሱ እድገት የምታወራው ከሆነ ስለ ልማት የምታወራው ከሆነ ሌሎች ሴክተሮችን ማምጣት መቻል አለብን። የትምህርት ሴክተር አለ፣ የጤና ሴክተር አለ፣ ሌሎች እነዚህ ትልልቅ የሆኑ ጃይንት የሆኑ ሴክተሮች አሉ። ለእግር ኳሱ ትልቅ ባክቦን ሊሆኑ የሚችሉ የሀገሪቱ እድገት ጋር የተያዙ ነገሮች አሉ። እነዛ ሁሉ ከግምት ውስጥ መግባት መቻል አለባቸው እንጂ እግር ኳሱ ብቻ ነጥረው እንጣና የዓለም ዋንጫ መድረስ አለብን አካሄድ እንደዚህ አይነት ዴፊኒሽን ላይ የምንደርስ ከሆነ እንሳሳታለን። እንደዚህ አይነት አካሄድ ደግሞ ምናልባት አስቸጋሪ ነው ሊሆን ይችላል። ምናልባት ጤነኛ ላይሆን ይችላል እንደዚህ አይነት አስተሳሰብ። ስለዚህ የአንድ ሀገር እግር ኳስ የሀገሪቷን ኢኮኖሚ ነው የሚመስለው። የዛች ሀገር ኢኮኖሚ ነጸብራቅ ነው ሊሆን የሚችል ሆነው ሜቢ አንድ ወቅት ወጥተህ ገነህ የሆነ ቦታ ላይ ደርሰህ ከዛ በኋላ ትመልስ ይችላል። አሁን ባለፈው ጊዜ እንደ ክስተት የተቆጠረውን የማዳጋስካርን ብሔራዊ ቡድን ላምልታ መጣት ይችላል። ካይሮ ላይ በነበረው የአፍሪካ ዋንጫ ላይ ክስተት ሆኖ ለነገሩ በየሻምፒዮንሺፑ እንዴ አይነት ክስተት ይሆኑ ብሔራዊ ቡድኖች ይፈጠራሉ። ያ ማለት ደግሞ የሀገራቸውን እግር ኳስ ሪፍሌክሽን አይደለም። የማዳጋስካርን እግር ኳስ ደረጃ እናቃለን። ግን በአጋጣሚ ግን ጥሩ ውጤት አሳዩ። ከዛ በኋላ ግን እኮ ወደ ነበሩበት ነው የተመለሱት። ያ እግር ኳሳቸውን አያመለክትም። እኛም አንድ ወቅት 31ኛው ላይ ወጥተን ነበር። በሚቀጥለው ጋር ወረድን። ካያያዝ ጥረታችን እኛው ራሳችን መልሰን አወረድን ነው ብሔራዊ ቡድናችንን ተጫዋጭሁ እንደምንም ብለን ያው እናንተ ማስተዋጽኦ እንዳለበት ነው አወረድን ነው ብሔራዊ ቡድናችንን ጠንካራ የሆነ በዛው መቀጠል የምንችልበት ሁኔታ ቢኖር ኖሮ አልበት ሆነ ነበር። ስለዚህ እነዚህ ነገሮች አሉ ከግምት ውስጥ ማስገባት። ሁልጊዜ ስለ ናሽናል ቲማችን አለ ማውራት ያለብን፣ ሆሪዞንታሊ ነው ማሰብ መቻል ያለብን። ኦልዌይስ ቨርቲካሊ የምናስብ ከሆነ ውጤታማ ስሩ ባዶ መሆን የለበትም። ማስ ቤዝ ሊኖረው ይገባል። ሆሪዞንታሊ ህፃናቶች በየሰፍሩ መጫወት መቻል አለባቸው። በየደረጃው እንደዚህ ያለ ፒራሚዱ መምጣት መቻል አለበት። ያን ነው ስለ እግር ኳሳችን ዴቨሎፕመንት ማውራት የምንችለው እንጂ እግር ኳሱን ከናሽናል ቲም ጋር ብቻ የምናያይዝ ከሆነ መቼም ቢሆን የዛሬ 100 ዓመት ውጤታማ አንሆንም። ስለዚህ እንደዚህ አይነት ቲንኪንግ ሊኖር ይገባል። በርሶ ግምት አሁን የኢትዮጵያ እግር ኳስ ያለበት ደረጃ የቱ ጋር ነው? ምን ላይ ነው ያለው ብሎ ነው የሚያስቡት? ፖዚቲቭ በሆነ በእድገት ደረጃ ላይ ነው ያለው። እያደገ ነው ያለው። ምንድናቸው ማሳያዎቹ? እያደገ ነው የሚያሰኘው ነገር የክለቦቻችንን ቁጥር ለምን አልጠቅስልህም? በቀላሉ የክለብ ቁጥር ግን እኮ ማሳያ ነው። እንዴት? ድሮ አዲስ አበባ ውስጥ ብቻ ኮንፋይንድ ሆኖ የኖረው እግር ኳስ አዲስ አበባ ውስጥ ብቻ ባሉ ክለቦች ብቻ ኮንፋይንድ የነበረው እግር ኳስ አሁን ዛሬ በሁሉ
በሰፊው ባሉ አገሮቻችን አገራችን ክፍሎች ሁሉ እግር ኳስን እየተጫወቱት ነው። ያ ማለት ምንድነው? ታላንቱን ወደ እግር ኳስ እያመጣህ ነው ማለት ነው። ኦፖርቹኒቲው ተፈጥሯል። ብሔራዊ ቡድን ለመግባት አዲስ አበባ መግባት ያስፈልጋል። አዲስ አበባ ለመግባት ደግሞ በአዲስ አበባ ውስጥ ገብተህ ክለብ ለመግባት ደግሞ የነበረውን እጥረት ታውቃለህ። አዎ፣ ይሄ መስፋቱን እኮ ወደዋለሁ። ከኔ ሁላችንም እንቀበለው ይመስለኛል እኮ። ሁሉም ሰው ተሳታፊ የሚሆንበት እግር ኳስ ፈጥረናል። ከደጋፊ ጨምር የፈጠርናቸው ትልቅ ውበቶች አሉ። እዚህ ላይ ምንም ጥያቄ የለውም። ለአራት ሆኖ አንድ ኳስ የሚያቆሙ ተጫዋቾች የፈጠረ ፕሪሚየር ሊግ ላይ እግር ኳስ ወድጓል ማለት ይቻላል። አልገባኝም። አንድ ኳስ ለሶስት ለአራት ነው ሲያቆሙ የምናየው። ይህን መቼም እርሶም ስቴዲየም ቁጭ ብላ ያዩታል። አንተ ኳስ ለማቆም ልጆቻችን ይቸገራሉ እያልከኝ ነው ያለው እንጂ እችን ትንሽ ገና ሞቅ አድርገህ ልትነግረኝ ይፈልገ ነው እንጂ አንድ ሰው አንድ ኳስ በሬ ነው እንዴ? አንድ ኳስ እኮ እንዴ የፈለገ ቢሆን ስቴዲየም ውስጥ ከላይ የተመታ ኳስ ወይንም ከጎን የተመታ ኳስ አንድ ሰው ሲያቆም የምናየው በጣም እሱ የጋራ ችግራቸው መቼም የቴክኒክ ዲፓርትመንት ይሄ ማን ነው ችግር? ይሄ አሰልጣኞች ይሆናል አይደል እንዴ? ጎሽ እንደዛ አድርገን ሼር የምናደርገው ከሆነ ለችግራችን ጥሩ መፍትሄ ይሄ አሰልጣኞች ይሆናል። አሰልጣኞቹ በማን መጡ? በኢንስትራክተሮቹ አይደል እንዴ? አይደል እንዴ? አሰልጣኝን ይዞት የሚመጣው ማን ነው ታዲያ? ኢንስትራክተሩ እኮ ስልጠና የሚሰጠው ሜቶዶሎጂው ነው እኮ የሚያስተምረው ማለት ነው። ስለዚህ ልክ አይደለም ማለት ነው። እንዲያድርገህ እንዲያቆሙ ንገራቸው ብለህ ትነግረዋለህ? አይደለም አይደለም። እሱንማ አሰልጣኞችና ኢንስትራክተሮች የሚገናኙበት መስመር ይታወቃል። ምንድን ነው ቆይ፣ ለአንተ ኢንስትራክተር አንተም ምንም እንግዲህ በስፖርት ሳይንስ የሁለተኛ ዲግሪ ባለቤት ነህ። ኢንስትራክተር ማለት ነው ለአንተ ምንድን ነው ቢሰራ ስ ንገረኝ። ምንም ሊሰራ አይችልም እኮ ታምር ሊሰራ እየጠበኩኝ አይደለም። አይደለም የታምር ስራ አይደለም የምጠብቀው፣ የተማረውን ነገር ለአስተማሪዎቹ በቲዮሪም በፕራክቲስም ማውረድ ነው። ሌላ አዲስ ታሪክ አይሰራም። በቃ ይሄ ነው፣ ሌላ ታሪክ የሚሰራው የለው። አለቀ። ግን ይህንን ሲያደርሳቸው በትክክለኛው መንገድ ነው ወይ ያደረሳቸው ነው ጥያቄው። ኢንስትራክተሮቻችንን ትገመግማላችሁ? እንገመግማቸዋለን። ምን አሳያችሁ ስትገመግሙ? የአቅም ክፍተት እናያለን። አንድ ጥሩ ፐርፎርማንስ ላይ ነው ያለው። ራሱን አክቹዋላይዝ እያደረገ ነው፣ ራሱን አፕዴት እያደረገ ነው። ሌላ ደግሞ ማንበብን የሚጠይፍ አለ። የተሻለውና ቀላሉ እየመረጠ ነው የሚሄደው። ቀላል ነገሮች ብዙ ጊዜ ለኢኖቬሽን አይጋብዙም። ኢኖቬሽን ሁል ጊዜ ሃርድሺፕን ነው የሚፈልጉት። ስለዚህ እነዛን ነገሮችን ታያለህ። ኢንስትራክተር ለእኔ እውቀትን ትራንስፈር የሚያደርግ ነው። ዘ ዋን ሁ ትራንስፈር ኖሌጅ ፍሮም ዋን ጀኔሬሽን ቱ ዘ ኔክስት የሚለው ነገር ነው ለእኔ የሚቀበለኝ። ስለዚህ ኳስ እንዴት እንደሚያቆሙ ንገራቸው አይደለም። ያማ ከሆነ ትምህርት ቤት ነው ኤሌመንተሪ ስኩል እንደዚህ አድርገ ኮሌጅ ውስጥ ነው ሊሆን የሚችለው። ኢንስትራክተሮች ግን እውቀት ያላቸውን አሰልጣኞች ነው የምታመጣው። አፕዴት የተደረጉ ነገሮች ካሉ መስመር ላይ አየር ላይ ያሉ እውቀቶች ካሉ ከፊፋ የሚመጡ እነሱን ትራንስፈር ታደርጋለህ። ኳስ እንዴት እንደሚያቆሙ ግን ንገራቸው ብለህ የምታሳይበት አንዳችም ነገር የለም። እውቀት ነው ትራንስፈር፣ አዳዲስ ነገሮችን ነው። በነገራችን ላይ ብዙ ጊዜ አንድ የማይገባኝ ነገር አለ። አሰልጣኞቻችን አንዳንድ አሰልጣኞቻችንም አሁንም ቢሆን ብዙሃንን አይወክልም የምናገረው ነገር ምን ይሉ መሰለ፣ ምንም አዲስ ነገር እኮ አላስተማሩንም ይላሉ። መልካም፣ ምንም አላስተማሩንም ይላሉ። እኛ ስብሰባ ላይ ግን እንናገራለን። እዛ ስልጠና ላይ ስንናገር ሰዎች እዚህ ስልጠና ላይ ምናልባት አዲስ ነገር ላታገኙ ትችላላችሁ። አዲስ ነገር ግን የሚፈጠረው ሜዳ ላይ ነው። እግር ኳስ እኮ አዳራሽ ውስጥ አይደለም አዲስ ነገር ያለው፣ ሜዳ ላይ ነው። ስለዚህ አዲስ ነገር ከኢንስትራክተሮቹ እና ከስልጠናው አትጠብቁ። አዲስ ነገር የሚጠበቀው ከእናንተ ሜዳ ላይ ነው። ምክንያቱም ማሸነፍ የሌለበት ቡድን ያሸንፋል፣ መሸነፍ የሌለበት ቡድን ይሸንፋል። እንዲህ እንዲያት ነገሮች የእግር ኳስ አምራዊ ነገሮች የምታየው ሜዳ ላይ ነው፣ ክፍል ውስጥ አይደለም። ከኔ ጋር ተስማማል አትስማማ? በዚህ እንግባባለን እኮ። ግን አለቀ ካመጡት አይቀር ሜዳ ላይ መሸነፍ ማሸነፍ የሚለው የሚመጣው መሸነፍ ማሸነፍ እኛ ሀገር ላይ ሲስተሙ ተተግብሮ ነው በዘልማድ ነው ማሸነፍ ማሸነፍ ያለው መቼም ይታዘበናል። በነገራችን ላይ ይህንን ይመለከታል ይታዘበናል። በነገራችን ላይ ሀገራችን እኮ ምንድን ነው በዘልማድ የሚለው ነገር እኔ ብዙ ጊዜ አይገባኝም። ምንድን ነው እግር ኳስ እኮ ኢስ አን አርት፣ አርት ኢስ ሳይንስ። ሶ ሎጂኩ ምንድን ነው? እግር ኳስ ሳይንስ ነው። የሚለኩ ነገሮች አሉበት፣ እዛ ጋር የሚለኩ ነገሮች አሉ። በዘልማድ የሚባል ነገር የለም። ወርሚንግ አፕ ዘልማድ አይደለም። ቀድሞ የነበሩት አይነት አካሄድ ሜቶዶሎጂዎችን የምትከተል ከሆነ ምናልባት ያን አፕዴት እንድትደረግ ትደረጋለህ። ወርሚንግ አፕ ግን ከዛሬ መቶ ዓመትም በፊት ነበር። ዛሬም ወርሚንግ አፕ አለ። ደ ዌይ ዩ ዱ ወርሚንግ አፕ ሊለያይ ይችል ይሆናል።
እየቀለለ እየቀለለ ይሄዳል። ያው ታክቲኩ ሌሎች መሳሪያዎች አሉ፣ አፓራቶች አሉ፣ የምታረጋቸው ጫማዎች፣ የምታረገው ማሊያ፣ እነዚህ እነዚህ ነገሮች ሁሉ ለእግር ኳሱ ቅለት ቀሎ እንድትጫወት የሚያደርጓል። ቴክኖሎጂውን አፕላይ የምታደርግባቸው አሁን ደግሞ ዘመኑ እየተሻሻለ መጥቷል። ወደ ጂፒኤስ ቴክኖሎጂ፣ ወደ ሳተላይት ቴክኖሎጂ መጥተናል። እነዛን ሁሉ መጀረብል የሆኑ ስራዎችን መስራት መቻል ይህንና ያንተ ተመሳሳይ ፐርፎርማንስ ተለክቶ ልዩነታችን በግልጽ መውጣት መቻል አለበት። እዛ ድረስ የደረሰን ቴክኖሎጂ አፕላይ ማድረግ አለመቻልና መቻል ሌላ ነገር ነው የሚሆነው። በዘልማድ ግን የሚባል ነገር የለም። ታክቲክ ድሮም አለ ዛሬም አለ። ታክቲኮች ግን እየረቀቁ ነው ያሉት። እንዲረቁ የሚያደርጋቸው ደግሞ የተጫዋቾቻችን ፐርፎርማንስ ነው፣ አቅማቸው ነው፣ ውስጣቸው ስቶርድ የተደረገው ነገር ነው። ለታክቲኩ መራቀቅ ተግባራዊነት ውጤታማ መሆን አለመቻልን ሪያላይዝ የሚያደርገው ዘልማድ የሚባል ነገር የለም።